እንዴት ነው ማግኘት ያለብን ብለው ይቺን ሁለቷን ሱባኤ ስብስብ ብለው ንስሐ ገብተው እግዚአብሔርን እያሰቡ የጸለዩበት ነው። ማለት ጾም ማለት ወደ እግዚአብሔር መቅረቢያ ፕሮሰስ ነው በእውነት። ጾም ማለት ራስን ከውሃ ከሚፈልጉት ነገር መቆጥ ተወድ ተቀጥቶ ማለት ነው። ሰው ስጋ የሚያስፈልገውን ነገር ከስጋ የሚያስፈልገውን ነገር ስጋ ከሚያስፈልገው ነገር ተቆጥቶ ማለት ነው። ስጋቸውን ለእግዚአብሔር እንዲገዛ በማድረግ ምግብ ሳይሰጡት እንደዚሁ እየመጠኑ እየሰጡት ማለት ያ ማለት እየጾሙ ማለት ነው። ሱባኤ ገብተው ይችን በሰባቷን ሱባኤ ከጨረሱ በኋላ የጾማቸውና የጸሎታቸው መልስ ያገኙበት ዕለት ነው ዛሬ። ክብር ምስጋና ለርሱ ይሁን። አዎ መልሳቸው ምን ነበር? እመቤታችን ነበር አይደል የፈለጉ? እመቤታችን ነበር የፈለጉ። ጌታ ዛሬ እመቤታችንን አምጥቶ እሷን መንበር እሱ ገባሬ ሰናይ ለቅዱስ ጴጥሮስ ካህን ዲያቆናት እስጢፋኖስ ሆነው ዛሬ እግዚአብሔር ለሐዋርያት ያሳየበት ቅዳሴም የተቀደሰበት ዕለት ነው እና በዚህ ዕለት ምን ይሆን መልስ የተገኘበት ዕለት ነው። ባጭሩ መልስ የተገኘበት ዕለት ነው። ይህ ሐዋርያት የጾሙት ጾም ነው። እንግዲህ ሐዋርያት የጾሙት ጾም ነው። የጾሙበትን ምክንያቱን ማውቀናል። ምን ፈልገው እንደ ጾሙ ማውቀናል። እኛ የጾም ነው ምን ፈልገን? እነሱ ስለ ጾሙ ነው የጾም ነው ይህን ጾም እነሱ ስለ ጾሙ ነው የጾም ነው። በሰም ምን ይዘን ነው የምንቀርበው? ምን ይዘን ነው የምንጾመው? ወደ እግዚአብሔር ቤት ስንመጣ ምን ይዘን ነው የምንመጣው? ምን ልናቀርብ ነው ይዘን የምንመጣው? አዎ ንስሐ መግባት አለብን። ስንጾም እኮ አንዳንድ ጊዜ ጾም ሲጾም እኮ በእውነት እኛ ያዳበርነው ነው የምላችሁ እኛ ነው በብዙዎቻችን የምናውቀው በጾም ሰዓት በቃ ከምግብና ከእንጀራ በደንብ እንከለከላለን። ይህ ማን ነው ከስጋ ከቅቤ ከእንቁላል ከመሳሰሉት ነገሮች ተከልክለን እንጾማለን። እንጀራም ውሃም ቢሆን እስከ ተወሰነ ሰዓት ድረስ እንጾማለን፣ ሳንበላ እንቆያለን። ያ ደግሞ ጾሙ ስለተባለ ስለታዘዝን ነው። ነገር ግን ሌላኛው ዋናው ጾም ምንድን ነው? ከምን መጾም ነው? ከምን መጾም ነው? በሞት የተናገሩ ከሜት ከምን አዎ ከዚያ መጾም ነው። ምንድን ነው? በጾም ጊዜ ቂም አትያዙ ነው አይደለ? አዎ በጾም ጊዜ እናቶቻችን በጣም ጥሩ ሆነው የሚዘጋጁ ጾም ሊገባ ነው ተብሎ ጥሩ ሆኖ ድስቱ ይታጠባል አይደል? ምክንያቱም ዛሬ ስጋ የተበላበት ስጋ የተቀቀለበት ስጋ የተሰራበት እቃ ሁሉ ይታጠባል። ነገ ጾም ነው ስለሚባል ፍሪጁም ደግሞ ይወጣል ይጸዳል አይደል? ልክ እንደዚያ ሁሉ መጀመሪያ መጽዳት ያለበት ምናችን ነው? አሁን ልባችን ነው መጽዳት ያለበት። ያ ካልጸዳ ከእንጀራ መከልከሉ፣ ከውሃ መከልከሉ፣ ከስጋ መከልከሉ፣ ከቅቤ መከልከሉ ቁም ነገር ያለ ይመስላችኋል? ይህን ሰው በጥላቻ ውስጥ ጽኖ ከጾመ ሰው በይቅርታ ውስጥ ካልሆነ ሰው በእንደዚህ አይነት ነገር በትትና ውስጥ ካልሆነ ይህ እነዚህን ነገሮች በውስጡ ይዞ ተዘጋጅቶ ንስሐ ገብቶ ካልሆነ የሚጾመው ጾም ሁሉ ከንቱ ነው፣ በእውነት በጣም ከንቱ ነው። ስለዚህ እኛ ልብሳችን እንደምናጸዳው ወደ ቤተ ክርስቲያን ስንመጣ ልብሳችንን መርጠን እንደምንለብስ ወደ ቤተ ክርስቲያን ስንመጣ መርጠን ጫማ እንደምናደርግ መርጠን የጆሮ ጌጥ የአንገት ጌጥ እንደምናደርግ ራሳችን ሁሉ እንደምንሸፋፈን ሁሉ በእውነት መሸፋፈንና ማጌጥ ያለብን በምንድን ነው? በእግዚአብሔር ቃል ነው፣ በይቅርታ ነው፣ በትዕግስት ነው፣ በትሕትና ነው፣ በፍቅር ነው፣ በመታሳሰብ ነው፣ በመረዳዳት ነው፣ አንተ ትብስ አንቺ ትብሽ በመበባል ነው፣ በመጠያየቅ ነው፣ የተራቡትን በማሰብ ነው፣ የተጠሙትን በማሰብ ነው፣ የታረዙትን በማልበስ ነው፣ የወደቁትን በመጎብኘት ነው። በእውነት ይህን የመሳሰለ ነገር ሁሉ በጣም እንደዚህ ይህንን ነው ልብሳችን መሆን ያለበት። ያ ነው አይደል? ላያችን ቢሸፈን ውስጣችን እነዚያ ነገር ከጎደሉ እኛ ባዶዎች ነን። ስለዚህ ባዶ የሆነ ህይወት ወደ እግዚአብሔር ሊቀርብ አይገባውም። በትህትና የተሞላ ህይወት መቅረብ አለበት ወደ እግዚአብሔር። በፍቅር ያጌጠ ሰውነት ወደ እግዚአብሔር መቅረብ አለበት። በመረዳዳት ላይ የተመሰረተ ህይወት ሊኖረን ይገባል። ለሌሎች በመጸለይ ላይ የዳበረ ልምድ ሊኖረን ይገባል። ስለ ሀገር ስለ ህዝብ ስለ ሁሉ ነገር የምንጸልይበት ጊዜ ነው። ትናንትና ተነጋግረናል። ያለንበት ዘመን በጣም ከባድ ዘመን ነው።
በራገባት ጊዜ ነው አንዱ አንዱን የማይሰማበት ጊዜ ነው መስለማመት የጠፋበት ጊዜ ነው ሽማግሌዎችን ወጣቶች የማያገቡበት ጊዜ ነው ወጣት ሽማግሌውን ያገሩም ዛሬ ናንድ ሽማግሌ ከገርማቸው ዲሲ አካባቢ ነው ይባላል ነገርያቸው በዚህ በፊት እና የሆኑ ምንድን ነው በዚህ በዘመናዊው በዚህ በውትድርናው ዓለም ትልቁ ስልጣን ምንድን ነው ጀነራል ከጀነራል እንደ ጀነራል ያሉ ናቸው እና መጡና እንግዲህ የተፈሩ ነበሩ ያው በሀገር ቤት ታውቃላችሁ እንኳን ጀነራል ተራ ፖሊስ እንዴት እንደሚያንቀጠቅጥ እና ያስፈራል እሳቸውም አካሄዳቸውም አነጋገራቸውም አቋቋማቸው ምንም የሚሰጠው ሲግናል እንዲህ ሆነው እንጂ ቶሎ ሲቆሙ አትጠጉኝ ብትጠጋኝ ነገር አለ የሚል ነገር ነው መልዕክት የሚያስተላልፍ ሰውነታቸው ሁሉ እና ስለዚህ እዚህ መጣው የዚህ ሀገር ልጅ ሲቀመጡ ወንበር ላይ ሲቀመጡ ካንሙዝ ይላቸዋል ወደዚያ ፈቀቅ ወደ አግዳሚ ወንበር አንዳረገን አይደል አሉ ይባላል አዚህ በልቻ አግዳሚ ወንበር አንዳደረገን አሉ ይባላል እውነታቸውን ነው ክብር ሽማግሌዎች መከበር አለባቸው እናቶች መከበር አለባቸው ምክንያቱም ይሄ ደግሞ ባህላችን ነው ባህልን ብቻ ሳይሆን ሃይማኖታዊ የሆነ ባህል ነው በእውነት ሃይማኖታዊ የሆነ ባህል ነው ምክንያቱም ጌታ ሰዎችን ሲያከብር አሳይቶናል እግር ሲያጠብ አሳይቶናል አይደል እና በጾም ጊዜ ዛሬ ሐዋርያት መልስ ያገኙበት ስለሆነ ዛሬ እግዚአብሔር የተመሰገነ ይሁን ለእኛ መልስ አግኝተናል በእውነት መልስ አለ መልስ አለ ልጆቻችን አድገው በቤተ ክርስቲያን ከበሮ ሲመቱ አይተናል ይሄ ለእኛ መልሳችን ለእኛ ትልቅ ነገር ነው ልጆቻችን በቤተ ክርስቲያን እያደጉ እየዘመሩ ስና የጸሎታችን ውጤት ነው ማለት ይቻላል የጸሎታችሁ ውጤት ነው የትትናችሁ ውጤት ነው ወደ እግዚአብሔር ቤት ደክማችሁ የማምጣታችሁ ውጤት ከበሮ ይመታሉ ይዘምራሉ እያንዳንዱ ህፃን የምታዩት ይዘምራል በዚህ 16ቷን ቀን ማታ ማታ የተወሰናችሁ ሰዎች ትመጡ ነበር ልጆቻችሁ አትመጡም ልጆች ሲዘምሩ እንኳን ሌላ አማርኛ ሲናገሩ በጣም ይጣፍጣል አማርኛቸው በጣም ደስ ይል ነበረ አንድ ነገር ልንገራችሁ አንድ ህፃን ልጅ ናርዶስ ስንት አመቷ ነው አራት አመቷ ነው ናርዶስ ትልቅ እህቷ ምናልባት እንግዲህ ስንት ናት አራ 13 ነሽ አንቺ ስንት አመትሽ ነው ሰባት አመቷ እሷ ናት ናርዶስ እና እዚያ ማታ ላይ የሆነ ቁርስ እየቀመስ የእናቷን ስልክ ስትጥለው ለሶስት ለአራት ብትንትንትን አለ ሲባል ምን እንዳለ ታውቃላችሁ እግዚአብሔር ይባርክሽ ተባረኪ የእናትሽን ስልክ ሰበርሽው አለ ተባረኪ የእናትሽን ስልክ ሰበርሽው እና ምን ማለት ነው እንደዚህ አይነት ነገር መስማት ወደ ቤተ ክርስቲያን ስለመጡ እንዲህ አይነት ነገር እና ለከበሮ ለመምጣት ሲቀዳደሙ ስትዋቸው እና ይሄ የኛ አንድ ላይ ሆኖ የማምለካችን በዛሬ እዚህ እንዲሆነን የመሰብሰባችን ይህ ሁሉ የእኛም የእናንተም የእግዚአብሔርን ፈቃድ ተጨምሮበት ጤናችንን ሰጥቶ ስለሰጠ እዚህ ስላደረሰን ይሄ ለእኛ መልስ ሊሆን ይችላል ግን ይህም ብቻ አይደለም መሆን ያለ ብዙ መልስ አግኝታችሁ ሊሆን ይችላል የጎደለባችሁን አግኝታችሁ ሊሆን ይችላል የጠፋባችሁን አግኝታችሁ ሊሆን ይችላል ያሰባችሁበት ነገር ተቃሎላችሁ ሊሆን ይችላል እያንዳንዳችሁ ብዙ መልስ አግኝታችሁ ሊሆን ይችላል መልስ ያላገኛችሁ ሰዎች ካላችሁ ደግሞ ጠይቁ እግዚአብሔር ይሰጣል ለምኑ ይሰጣችኋል በራንኳኩ ይከፈታላችኋል እሹ ታገኛላችሁ ነው እግዚአብሔር ያለ ስለዚህ እግዚአብሔር እናንተንም እኛንም ሊባርከን ሁልጊዜ እጆቹ የተዘረጉ ናቸው ስንጾም ስንጸልይ ወደ እግዚአብሔር በዓላማ የምንጸልይበትን ይዘን ተቀረም እንደ ሐዋርያት መልስ እናገኛለን ማለት ነው ያስተማረን የመከረን አምላክ ከሮዝ ጋር አለርሱ ጠብቆ የዛሬ ቀጥታናቸው ዛሬ ደግሞ አሁን ወረባለን በእውነት ድምጭ ያለ ሁላችሁም ደስ ብሏችሁ ይከተበቱም አሉ ያሬዳ አለ ብሩክ አለ ማኑኤል አለ ሁላችንም እዚህ ሆነን በደንብ አድርገን ወረባለን